ሰላም ጤና ይስጥልኛ ጎራ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁት እንዴት አድርጋችሁ የዲስክቶፓችሁን ሞኒተር ምንም አይነት ተጨማሪ ዲስፕሌይ ሳትገዙ ወይም ደግሞ ምንም አይነት ተጨማሪ ሌላ ወጪዎችን ሳታወጡ በነፃ እንዴት አድርጋችሁ ለምሳሌ ኦልድ ላፕቶፕ ካላችሁ ወደ ኦልድ ላፕቶፓችሁ ወይም ደግሞ ስልካችሁ ላይ እንዲሁም ወይም ታብ ካላችሁ ታባችሁ ላይ እንዴት አድርጋችሁ ተጨማሪ ሞኒተር መጨመር እንደምትችሉ ነው ማሳያችሁ ማለት ነው። ፍሪ ነው እንዳልኳችሁ። ይሄ ነው ዌብሳይቱ። ዲስክሪፕሽን ላይ ሊንኩን ታገኙታላችሁ። በምትገቡበት ሰዓት ላይ ልክ እንደዚህ ከፍትላችኋል ማለት ነው። ልክ እንደዚህ ከከፈተላችሁ በኋላ ዋናው ዲስክቶፓችሁ ላይ ይህኛውን ድራይቨር አቬሌብል ፎር የምትለዋን ክሊክ አድርጋችሁ ትጭናላችሁ። ስለዚህ እዚህ ጋ ዊንዶውስ 10 ወይም 11 የምትለዋን ክሊክ አድርጉ። ከዛ ዋናው ዲስክቶፓችሁ ፕራይመሪያችሁ መሆን ያለበት ላይ አሁንም እንጭነውን ዳውንሎድ አድርጋችሁ ትጭናላችሁ ማለት ነው። ይሄ ልክ እንደዚህ ሎድ አድርጎ ሲጨርስ እንደዚህ አይነት አማራጭ ያመጣላችኋል። ዊንዶውስ 10 ወይም 11 መሆን አለበት ፕራይመሪያችሁ ማለት ነው፣ ወይም ዲስክቶፑ መጀመሪያ ላይ ያለው ወይም ተጨማሪ ልታደርጉት ያሰባችሁ ሳይሆን ዋናው የእናንተ የምትጠቀሙበት ምን መሆን መቻል አለበት? ዊንዶውስ 10 መሆን መቻል አለበት። እንዲሁም ደግሞ 64 ቢት ነው ARM 64 ነው ወይስ 32 ቢት ነው የሚለው ማወቅ መቻል አለባችሁ። ይሄ እንዴት እንደምታገኙ ካላወቃችሁ ቴሌግራም ቻናላችንን ተቀላቀሉና ጠይቁኝ ወይም ኮመንት ላይ ጻፉልኝ ማለት ነው። የኔ 64 ስለሆነ መጥቼ እዚህ ጋር የ64 ቢቱን ዳውንሎድ አደርገዋለሁ። ይሄ ዳውንሎድ ያደርጋል ማለት ነው። ትንሽዬ ሜጋባይት ስለሆነች እንደምታዩት ቶሎ ነው የሚጨርሰው ማለት ነው። ይሄ ዋና ሰርቨራችሁ ወይም ፕራይመሪ ፒሲያችሁ ላይ ይህንን ከጫናችሁ በኋላ እዚህ ጋር ዲስፕሌይ የምትጠቀሙት ላይ ደግሞ የምትጭኗት ሌላ አፕሊኬሽን ነች። ቅድም እንዳደረጋችሁት ኖርማሊ ዌብሳይቱ ላይ እዚህ ጋር ስትገቡ እሱንም ፊት ለፊት ታገኙታላችሁ። ቪወር አቬለብል ፎር የሚላለ ስለዚህ ሁለት አይነት ነው የምትጭኑት አፕሊኬሽን ማለት ነው። ቪወር አቬለብል ፎር የምትለዋል የምትጭኑት ለምሳሌ ላፕቶፕ እንደኔ ኦልድ ላፕቶፕ ከሆነ የምትጠቀሙት እሱ ላይ ትጭኑታላችሁ ማለት ነው። ኦኬ እዚህ ጋር አማራጮች ይሰጣችኋል። ለቪወር ልትጠቀሙ ያሰባችሁት ለዚኛው ኬስ ዊንዶው የሚለውን ክሊክ አድርገዋለሁ። ዊንዶው የሚለውን ክሊክ ካደረግኩት በኋላ እዚኛው ፔጅ ላይ ነው የሚወስደ። ልክ ላፕቶፕ ላይ እንደምታዩት እንደዚኛው ፔጅ ላይ ከወሰደን በኋላ ማለት ነው ላፕቶፓችሁ ራን የሚያደርግበትን ሲስተም ትመርጣላችሁ። እዚኛው ላይ ዊንዶውስ 7ም ከሆነ አማራጭ የሆነ ዊንዶውስ 10ም ከሆነ ችግር የለውም ማለት ነው። ቪወር ፎር ዊንዶውስ 7 የምትለው ዋጋ መታችሁ ይችኛል ዳውንሎድ፣ እናንተ ደግሞ የእናንተን ዊንዶው ሰፖርት የሚያደርገውን ዳውንሎድ አድርጉ። ግን እንዳልኳችሁ ቪወር የሚለውን ነው ምን ላይ የምትጭኑት ልትጠቀሙበት ወይም ተጨማሪ ስክሪን አድርጋችሁ ልትጠቀሙ ያሰባችሁት በተለይ ማለት ነው። ኦኬ እንደዚህ አድርጋችሁ ከጫናችሁ በኋላ ምን ታደርጋላችሁ ደግሞ ተጨማሪ፣ እኔ ለምሳሌ ስልኬን ማስብ ያለው እናንተ ስልክ ካለ ወይም ዲላፕቶፕ ኖራችሁ ታብም ካላችሁ እሱንም መጨመር ሶስተኛ ከፈለጋችሁ ማለት ነው። ስልክ ላይ እንዴት እንደሆነ ባሳያችሁ ማለት ነው። ፕሌይ ስቶር ላይ ትገቡና እንደምታዩት ስፔስ ዴስክ ብላችሁ እንደዚህ ሰርች ታደርጋላችሁ። ከዛ እዚህ ጋር እኔ ጋር ኦፕን ነው የሚለው እናንተ ጋር ግን ኢንስታል ነው፣ ኢንስታል ታደርጋላችሁ ማለት ነው። ወይም ደግሞ እዚህ ጋር እንደምታዩት እዚህኛው ጋር ፊት ለፊት ላይ ያለላችሁ በቃ እዚህ ጋር ጌት ኢት ኦን ፕሌይ ስቶር ስትሉት ሲምፕሊ እንደዚህ ወደ ፕሌይ ስቶር ይወስዳችኋል ማለት ነው። ከዛ ኢንስታል ማድረግ ትችላላችሁ ማለት ነው። ኦኬ ግን ያው ሲምፕሊ እንዳያችሁት በስልኬ በዚህ መልኩ ዳውንሎድ ብታደረጉት አሪፍ ነው፣ ታባችሁ ላይ ወይም የምትጠቀሙ ስልክ ላይ ማለት ነው። ከዛ እነዚህን ነገሮች ካዘጋጃችሁ በኋላ ለምሳሌ አሁን ኮምፒውተሩ ላይ በምትጭኑበት ሰዓት የሚመጣላችሁ ልክ እንደዚህ ሆኖ ነው ማለት ነው። ልክ የዋናው የሰርቨሩ ያለበት ወይም ፕራይመሪው ላይ እቺ ነች የምትመጣው። ስለዚህ ፕራይመሪው ላይ ይህንን ካልጫናችሁ ትክክል አይመጣላችሁም፣ አሁን ማሳያችሁ ነገር ማለት ነው። ስለዚህ ፕራይመሪያችሁ ላይ የምትጭኑት አፕሊኬሽን ልክ እንደዚህ ይመጣል። ከዛ ደግሞ እዚህ ጋር ላፕቶፕ ላይም እንደምታዩት ማለት ነው ላፕቶፕ ላይ የምትጭኑት ወይም ተጨማሪ ስክሪን አድርጋችሁ ትጠቀሙ ያሰባችሁት ላይ ደግሞ የምትጭኑት ልክ እንደዚህ ሆኖ የሚመጣላችሁ ማለት ነው። ኦኬ ልክ እንደዚህ አድርጋችሁ ሴታፕ ካደረጋችሁ በኋላ አፕሊኬሽናችሁ ማለት ነው ምን ታደርጋላችሁ? መጀመሪያ እዚህ ጋር እቺ ኦን ኦፍ የምትል ያለችበት የምትታያቸው አለቻ። እሷ ጋር እቺን ኦን የምትለውን ክሊክ ማድረግ አለባችሁ። አለበለዚያ እዛ ጋር እንደምታዩት ካኖት ዲቴክት ፕራይመሪ ማሽን ነው የሚላችሁ ማለት ነው። እዛ ጋር አይፒ ነምበር ማምጣት አለበት። እዚሽ ጋር አንድ ነገር ከመቀጠላችን በፊት እንድታውቁ የምፈልገው የቴሌኮም ለምሳሌ ራውተር አለ አይደለ? ስለዚህ አንድ ዋይፋይ ላይ ነው ያለው። ይሄ ዋይፋይ ላይ ሆኖ ነው ስልክ ያለው። እነዚህ ጋር ደግሞ የምታዩት ይሄኛው ላፕቶፕ እና ዲስክቶፕ፣ ይሄ ራን እያደረገ ያለበት ደግሞ በኬብል ተገናኝቶ ነው ከኢንተርኔት ራውተሩ ላይ ማለት ነው። ኦኬ ስለዚህ እንደዚህ አድርጋችሁ መጀመሪያ ኢንተርኔታችሁን ሴት አፕ አድርጉ። የተለያየ ኔትወርክ ላይ ከሆነ ስለማይሰራላችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት እቺም ኦን የምትለዋን ክሊክ ሳደርጋት እንደምታዩት እዛ ጋር ምን አደረገ? ኮኔክሽን ብሎ 192 ምናምን የምትል አይፒ ነምበር ልክ እንደዚህ ያመጣል ማለት ነው።
ኦኬ ሶ ለክ እንደዚህ አርጉ ካመጣላችሁ በኋላ ስልክ ላይም ደሞ እንደምታዩት ኦፕን ስታረጋት አፕሊኬሽኑ እንደዚህ አርጉ ያመጣ ሶ እዚህ ጋር ሂኖኬ ትላላችሁ ይሄው እንደምታዩት ኮኔክሽን ብሎ ለክ እንደዚህ ያመጣ ለዛ ላይ እንዳያችሁት ማለት ነው ኮኔክት ከመአረጋችሁ በፊት ግን በተለይ ላፕቶፕ ላይ ከሆናችሁ ምን ሴቲንግ ታስተካክላላችሁ እዚህ ጋር ሴቲንግ የምትለዋን ክሊክ አርጉና ፉል ስክሪን አፖን ኮኔክት የምትለዋን አብራት ከዛ ደግሞ በተጨማሪ ኮምፕሬሽን ኳሊቲ የምትለዋ ጋር ተመጡና ሷን ክሊክ አርጋችሁ ይሄኛው እዚህ ጋር ሃይ ኳሊቲ ላይ መሆኑን ነው እንደገና እዚህ ጋር 30 fps ነው የሚሆነው እናንተ 60 fps ላይ አድርጉት ማለት ነው ከዛ ኦኬ በሉ ከዚህ በመቀጠል እዚህ ጋር መጣችሁ ኮኔክት የምትለዋን ክሊክ ታደርጋታላችሁ የዚህኔ እንደምታዩት ላፕቶፕ ጋር ምን ይሆናል ማለት ነው ኤክስቴንድ ይሆናል ተጨማሪ የዚህ አካል ይሆንልኛል ማለት ነው እዛ ጋር ሶ ጥቁር ይላል መጀመሪያ እንደዚህ ኖርማል ነው ከዛ በኋላ ግን ራሱ ምን ያደርጋል ማለት ነው ሎድ አርጎ ዲቴክት አርጎ ልክ እንደዚህ ያመጣዋል ማለት ነው ስልክ ላይም ልክ እዛ ላይ እንዳደረኩት መታችሁ እቺ ኮኔክሽን የምትለዋን ክሊክ ማድረግ ነው የዚህኔ ስልኳንም ልክ እንደዚህ ዲቴክት አርጎ ምን ያደርጋል ማለት ነው ያመጣልኛል ማለት ነው ስለዚህ አሁን ይሄኛው ሞኒተሪ ነው ይሄን ሞኒተሪ ነው ይሄኛው ሞኒተሪ ነው ሆነ ማለት ነው ወይም ዲስፕሌዎች ይሁን ዲአንድ ኮምፒውተር ሆኖ 3 ዲስፕሌ አለኝ ማለት ነው ሶ በዚህ መልኩ ነው ምንም ተታረጉት ዳውንሎድ አድርጋችሁ ሴት አፕ የምታደርጉት ማለት ነው ሶ ከዚህ በኋላ ግን ማወቅ ያለባችሁ ነገሮች አሉ እዚህ ዋና ሰርቨራችሁ ጋር ማስተካከል ያለባችሁ ሴቲንጎች አሉ እዚህ ጋር ተመጡና ሰርች በተን ላይ ቹዝ ብላችሁ እንደዚህ ስትጀምሩ ማለት ነው ቹዝ ፓወር ፕላን ብላት መጣለች በተለይ ሰርቨራችሁ ላፕቶፕ ያደረጋችሁ ልጆች ከሆናችሁ እቺ በጣም ተጠቅማቸዋለች ለፐርፎርማንሱ ማለት ነው ስለዚህ እዚህ ጋር ቹዝ ኤ ፓወር ፕላን የምትለዋን ክሊክ አድርጉና የኔ እንደምታዩት ሃይ ፐርፎርማንስ ላይ ነው ያለው ምናልባት እዚህ ጋር ፊት ለፊት ላይ ላይመጣላችሁ ይችላል ሶ እዚህ ጋር ሾው አዲሽናል ፕላንስ የምትለዋ ስር ተደብቆ ስለሚሆን ቺን ክሊክ አድርጉና እዚህ ስር እቺ ሃይ ፐርፎርማንስ የምትለዋን ታገኝታላችሁ እሱን መጀመሪያ ምረጡ ማለት ነው ከዚህ ጋር ካደረጋችሁ በኋላ ደግሞ እንደገና ጌም ብላችሁ እንደዚህ ስትጀምሩ ጌም ሞድ ሴቲንግ የምትል ትመጣላችኋለች እሷን ንኳትና ከዛ እዚህ ጋር ይሄኔ እንደምታዩት ኦፍ ላይ ነው እናንተም ኦፍ ላይ አድርጉት ማለት ነው እንዲሁም ደግሞ በተጨማሪ ምን ታደርጋላችሁ መጀመሪያ እዚህ ጋር ኮንትሮል አልት የምትለዋን ንኩና ከዛ በኋላ ዲሌት አርጉ ኪቦርዳችሁ ላይ ኮንትሮል አልት ከዛ ዲሌት ስታደርጉ ይሄንን ፓናል ያመጣላችኋል እዚህ ጋር ታስክ ማናጀር የምትለዋን ክሊክ አድርጓት ማለት ነው ከዛ ታስክ ማናጀር የምትለዋን ክሊክ አደረጋችሁ በኋላ እዚህ ጋር ዲቴል የምትለዋለች አይደለ እሷ ጋር ግቡና ከዛ እዚህ ጋር ምን ትፈልጋላችሁ ስፔስ ዴስክ የምትለዋን ትፈልጋላችሁ እዚህ ዲቴይሉስ ማለት ነው ብዙ አይርቅም ስለዚህ ትንሽ እንደዚህ እንደወረዳችሁ እንደምታዩት እዚህ ጋር ሶስቱ ነው እንደዚህ አድርጎ ራኒንግ ብሎ ያመጣችኋል ሶ እዚህ ጋር እነዚህ ምን ማድረግ ይኖርባችኋል ራይት ክሊክ እያደረጋችሁ ሴት ፕራዮሪቲ ብላችሁ ሪል ታይም ላይ ማድረግ ይኖርባችኋል ማለት ነው ሶ እዚህ ጋር የምታገኟቸውን የስፔስ ዴስክ ሰርቪስ ኮንሶል የሚሉትን እንዳለ ምን አድርጓቸው ሴት ፕራዮሪቲ እያደረጋችሁ ሪል ታይም ላይ ቀይሯቸው ማለት ነው ከዛ በኋላ እነዚህ እንደዚህ ስታደርጉት ምን ይሆንላችኋል በተቻለ መጠን የተሻለ የፐርፎርማንስ አቅም ይኖረዋል ማለት ነው ኮምፒውተራችሁ ሰው ከዚህ ወደዚህ ወደ ላፕቶፕ ስትሄዱ ሳትቸገሩ በቀላሉ እንደዚህ ይሄዳል ማለት ነው እንደምታዩት ከዚህ ወደዚህ ሲሄድ ብዙ ላግ አያደርግም እንደውም እቺ ኦልድ ስለሆነች ነው እንጂ ላፕቶፓ ትንሽ ደግሞ የተሻለ ከሆነ ያላችሁ እናንተ ምንም አያስቸግራችሁም እነዚህን ነገሮች ካደረጋችሁ ማለት ነው ግልጽ ነው ስለዚህ በዚህ መልኩ አድርጉ አሁን ይህ በጣም ምን ጋር ይጠቅማችኋል መሰላችሁ ለምሳሌ አሁን ብሮዘር ጋር ልክፈትና እንደምታዩት ይሄኛው አለ እዚህ ጋር ይህንን ማየት እየቻልኩኝ ተጨማሪ ነገሮች መጠቀም ከፈለግኩ ለምሳሌ አሁን እዚህ ጋር እንደምታዩት ተጨማሪ ታብ እዚህ ጋር ብከፍት እና ለምሳሌ የሆነ ነገር እንደዚህ ሰርች ባደርግ እንደምትመለከት ልክ እንደዚህ ይመጣልኛል አለ ሶ እዚህ ጋርም ያለውን እዚህ ጋር ያለውንም አት ደ ሴም ታይም ማየት አልችልም አሁን ግን በቀላሉ በቃችን አምጥቼ ወደ ላፕቶፕ ወደ ግራ እንደዚህ ሰወስደው እንደምታዩት ላፕቶፕ ላይ እንደዚህ በቀላሉ ይገባልኛል ማለት ነው ስለዚህ እንደዚህ ላፕቶፕ ላይ ወስቼ ማስቀመጥ ነው ስለዚህ እዚህ ጋር የማየውን መጠቀም ይችላሉ አት ደ ሴም ታይም ደግሞ እዛ ላፕቶፕ ላይም ደግሞ እንደምታዩት የምፈልገውን ኢንፎርሜሽን አት ደ ሴም ታይም ማየት ይችላሉ ማለት ልክ እንደዛ እንደማደርገው ስልክ ላይም ደግሞ ለምሳሌ እዚህ ጋር አሁን ሌላም ታብ ልክፈትና ለምሳሌ እዚህ ባይዘቤ በብሮዘር ላይ ብቻ አለም ሌላ ማንኛውም የምትጠቀሙትን ነገር ለየብቻ መጠቀም ትችላላችሁ የዚህ ስክሪን አንድ አካል ሆኖ እንደተጨመረ አስቡት ሶ ይህንንም አሁን ለምሳሌ ወደ ግራ ደግሞ በወስደው ስልክ ላይ ይመጣል ማለት ነው እንደዚህ አያችሁ ስልክ ላይ ብቅ ሲል ስለዚህ ልክ እንደዚህ ስልክ ላይ ይመጣል ሶ ስልክ ላይም እንደምታዩት አሁን እዚህ ጋር ገብቷል ማለት ነው ስለዚህ እቺ ለምሳሌ አሁን እንዲያደርጌ ፉል ስክሪን ላርጋት ሶ ስልክ ላይ እንደ ሞኒተር ሆነልኝ ማለት ነው ስልክ ላይ ካያችሁት ሞር ምንድን ነው የተሻለ ነው አሪፍ ፐርፎርማንስ አለው ስልክ ላይ በነጻነት
ይሆናል። ምክንያቱም ይሄ ፐርፎርማንስ የስልኬ አሪፍ ስለሆነ ማለት ነው። ላፕቶፕ ላይ ትንሽ አሁንም ላግ የማድረግ ባህሪ ያለው ግን ስቲል ቤተር ነው። አሁን እንደውም ዛጋ ስክሪኑ ሪከርድ እያደረገ ስለሆነ ፐርፎርማንስ ስለበዛበት ነው። ሪከርድ እያደረገ ባይሆን ላፕቶፑ ያለምንም ችግር ደግሞ በአሪፉ ይሰራል ማለት ነው። ግልጽ ነው። ሶ ይህንን ነገሮች አንደርስታንድ አድርጉ። በተጨማሪ ደግሞ አንድ ሌላ እንድታውቁት የምፈልገው ነገር ምንድን ነው? እንደምታዩት አሁን እዚህ ጋር ይሄ ዋናው ሰርቨር ላይ ነው ያለው። ማውዙ እዚህ ጋር የሚታያችሁ ከሆነ እዚህ ጋር ነው ያለው አይደለ? ሶ ከዚህ ወደዛ መሄድ ስፈልግ ማውዙን ወደ ግራ ስወስዶ ነው እንደምታዩት የት የሚሄደው? እዛኛው ላፕቶፕ ጋር የሚመጣው ማለት ነው አይደለ? ከዛ ደግሞ እንደዚህ ስመጣ ወደ ቀኝ ደግሞ ሲሄድ እዚህ ጋር እንደምታዩት ስልኬ ላይ ነው የሚመጣው ማለት ነው። ሶ አሁን የመጀመሪያ ጊዜ እናንተ ኮኔክት ስታደረጉት ምንድን ነው የምትቸገሩት? ለምሳሌ አሁን ከዚህ ወደ ግራ እዚህ ጋር ላይ ያለው ላፕቶፕ እዚህ ጋር ሲመጣ ማዋዙ አታልፍም፣ ወደዛ አገባ ቀጥ ትላለች፣ እዚህ ጋር ትያዝባቸዋለች። ወደዚህም ከሆነ ደግሞ እዚህ ጋር ስትመጡ አይገባም፣ ወደ ስልኩ ቀጥ ብሎ ይያዛል። ይህንን የምታስተካክሉት እንዴት ነው? እዚህ ጋር ዋናው ሰርቨራችሁ ጋር ትመጡና ራይት ክሊክ አድርጋችሁ ዲስፕሌይ ሴቲንግ ላይ ትገባላችሁ ማለት ነው። ከዛ ዲስፕሌይ ሴቲንግ ላይ ስትገቡ እንደምታዩት ዲስፕሌዎቹን እንደዚህ አድርጎ ያመጣል። ዋን ማለት ዋናው ሰርቨራችሁ የተጫነበት ማለት ነው። ሁለት ማለት ደግሞ አሁን በእኔ ኬዝ እዚህ ጋር ያለው ዲቫይስ ነው፣ በዚህ በኩል በግራዬ በኩል ስለሆነ ይኸውና ዋን በግራዬ በኩል ይሄ ማለት ነው። ሶስት ደግሞ ማለት እቺ ነች በቀኝ በኩል ማለት ነው። ሶ እናንተ ጋር ግን ምንድነው ማድረግ ያለባችሁ? አሁን እኔ ስለማውቀው ነው መታችሁ ሲምፕሊ እዚህ ጋር አይደንቲፋይ ብላችሁ የትኛው የቱ የትኛው የቱ እንደሆነ ማወቅ አለባችሁ። ሶ አሁን እዚህ ጋር አይደንቲፋይ የምትለውን ክሊክ ሳረጋት እንደምታዩት ይሄ አንድ ነው፣ ያ ሁለት ነው፣ ስልክ ደግሞ ሶስት ነው ብሎ እንደዚህ ያመጣል ማለት ነው። ካላያችሁ ትደገምላችሁ። አይደንቲፋይ የሚለውን ስትነቀው አንድ ሁለት፣ ስልክ ላይ ደግሞ ሶስት ማለት ነው። ግልጽ ነው። ስለዚህ ያ አሬንጅመንቱ ልክ ነው። የቀደሙ ችግር የሚያጋጥማችሁ እንዴት ነው? ለምሳሌ ይሄ ዋን ማለት ይሄ ነው አይደለ? በዚህ በኩል ነው ያለው ዲቫይሱ የሚለውን ካልገለጽኩለት፣ እንዲህ ካልተስተካከለ፣ ለምሳሌ አሬንጅመንቱ እዚህ ጋር እንደዚህ ቢሆን፣ አሁን ይህን አፕላይ እናድርገውና ላሳያችሁ። ከዋን ወደዚህ መሄድ ብፈልግ እዚህ ጋር ምንም ያስቀመጥኩት አካል የለም፣ ላፕቶፑ ግን በዚህ በኩል በግራ ነው ያለው። ሶ አሁን ከዋን ወደዚህ ብሄድ ማውዙ እንደምታዩት አይገባ። ስለዚህ ይህን ሴት አፕ አድርጋችሁ ኮኔክት ካደረጋችሁ በኋላ ማውዛችሁ ወደዚህ ስታደርጉት ማሄድ ከሆነ ችግሩ ይሄ ነው። ሌላ ደግሞ ምን ችግር ያጋጥማችኋል? ለምሳሌ ልክ እንደዚህ አይነት አሬንጅመንት ይዞ ይቀመጥባችኋል፣ ዊችስ ግራ የሚገባ ማለት ነው። ሁለት ቁጥር ማለት ይሄ ሆኖ ሳለ ግን በዚህኛው በኩል ላይ ነው እንዳለ የተቀመጠው ሲስተም ላይ ማለት ነው። ስለዚህ ጋር መተን እንደምታዩት መጀመሪያ አፕላይ ማድረግ ይኖርብናል። ይህን ቼንጅ ለማድረግ ሶ አፕላይ ያደረግኩት ሶ አሁን ኔክስት ይዩ። ላፕቶፕ ያለው በዚህ በኩል ነው፣ በግራይ ነው። እዚህ ጋር ሲስተም ግን የተቀመጠው በቀኝ በኩል ነው። ሶ ወደ ግራ ማውዝ መስጅ ወደዚህ መሄድ ስችል አሁን ወደዚህ ሶስቱ ነው እዛ የሚመጣው። እዩት፣ አሁን ከዚህ ወደዛ ሶስቱ አያችሁት? አሁን እዛ ጋር ማውዙ ላፕቶፕ ላይ መጣ ማለት ነው። ግልጽ ነው። ስለዚህ ይሄ ግራ ያጋባቸዋል፣ በኋላ ስራ በምሰሩበት ሰዓት ላይ በጣም ነው የሚያስቸግራችሁ። ስለዚህ ጋይስ እችን ነገር ትኩረት ወስዳችሁ በረንብ አሬንጅመንቱን አስተካክሎ ማለት ነው። ሶ አሁን ለእኛ በኋላ ግራ እንዳያጋባኝ እኔንም ምን አደርጋለሁ? እንደምታዩት እንደዚህ አሬንጅመንቱን አስተካክለዋለሁ ማለት ነው። ስለዚህ አሁን በስትክክል ወደ ነበረበት ይመለሳል። በቃ አፕላይ ማለት ነው። ይህን ካስተካከላችሁ በኋላ እንደዚህ ሁሌ አፕላይ ማለት አትርሱ። ከዛ አሁን በቃ ሁለት ማለት ያ ነው፣ ሶስት ማለት ደግሞ ስልኬ ነው። ስለዚህ አሁን ማውዜን ወደዛ ስመልስ እንደምታዩት ወደ ላፕቶፑ እንደዚህ ገብቶ ታገኙታላችሁ። ከዛ ደግሞ ወደ ዋን ቁጥር ስመልሰው ወደዚህ ማለት ነው እዚህ ጋር ይመለሳል። ከዛ ሶስት ቁጥር ደግሞ በቀኝ በኩል ነው። ሶ ወደ ቀኝ ስወስዶ እንደምታዩት ለማሆን ስልኬ ላይ ያሳያል ማለት ነው። ግልጽ ነው። ሶ እስካሁን ድረስ በትኩረት ደግሞ ለተመለከታችሁ ልጆች አንድ ቦነስ መጨመር የምፈልገው ኢንፎርሜሽን ደግሞ ሼር ላርጋችሁ ጋይስ። ሶ አሁን እነዚህ ነገሮች ያውቃቸዋል፣ ግን ደግሞ ምን አለ እንደምታዩት ኤክስቴንድ ያደረገው ተጨማሪ ስክሪን የሆኑልኝ ምን ብሎ አንዳንዴ ችግር ያጋጥማቸዋል። ለምሳሌ ዊንዶውስ ፒ ንኩን ነው ይህንን ኦፕሽን እንደዚህ ያመጣላቸዋል። እንደምታዩት አሁን ያለው ኤክስቴንድድ ላይ ነው የኔ ማለት ነው። የእናንተ ግን ምን ላይ ይሆናል? አንዳንዴ ዱፕሊኬት የሚለው ላይ ይሆንባቸዋል። ስለዚህ ዱፕሊኬት የሆነው ላይ ከሆነ ምንድን ነው የሚያስቸግራችሁ የሚለውን ላሳያችሁ። እዚህ ጋር አሁን ዱፕሊኬት ላይ ከሆነ ይሄም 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 የሚያሳዩት ነገር ተመሳሳይ ነው የሚሆነው። እንደምታዩት ዱፕሊኬት ዱፕሊኬት የምትለው ዊንዶ ይህንን እዚህ ጋር የምታዩትን ስክሪን ነው ሶስቱም ላይ የሚደግምባችሁ ማለት ነው። ምናልባት የሚፈለጋችሁት ከሆነ ኦፍኮርስ በቃ በዚህ መልኩ ነው ዱፕሊኬት የምትለው አመርጣችሁ ነው የምታደርጉት። ግን ቀደም ባልኳችሁ መልኩ አድርጋችሁ ለመጠቀም ተጨማሪ ስክሪን አድርጋችሁ በግራም በቀኝም አድርጋችሁ ያላችሁን ሞኒተሮች መጨመርና መጠቀም ግን ከፈለጋችሁ እንደምታዩት እዚህ ጋር ኤክስቴንድ የምትለዋን ነው ማድረግ ያለባችሁ ማለት ነው። የዚህ ኔ በስትክክል ምን ያደርግላቸዋል? ቅድም እንዳሳየኋቸው አድርጎ ያስጠቅማችኋል ማለት ነው። ሶ ሞኒተሮች ከጨመራችሁ፣ ሌላ ዲቫይሶች ከጨመራችሁ
ይሄ ፍሪ አፕሊኬሽን ያስጨምርና ያስጠቅማቸዋል። ጀስት እዚህ ጋር ግን እየመጣችሁ ማለት ነው ይሄኛው ዲስፕሌይ ሴቲንግ ላይ ማለት ነው አሬንጅመንቱን አስተካክሉት። አሁን ከላይ እዚህ ጋር የሆነ ዲስፕሌይ ደግሞ ቢኖር ከዚህኛው በላይ ማለት ነው እዚህ ጋር ከአንድ ቁጥር ላይ ነው ማስቀመጥ ያለብኝ ማለት ነው እንጂ ከሶስት ቁጥር በላይ አይደለም። አለዚያ ከአንድ ቁጥር ወደ ላይ ሲሄድ አያልፍም ማለት ነው። ግልጽ ነው። ስለዚህ በዚህ መልኩ በማድረግ ምን አድርጉ ማለት ነው ተጨማሪ ስክሪናችሁን ጨምራችሁ ተጠቀሙ ማለት ነው ጋይስ። ሶ ለዚህ ቪዲዮ ይዤላችሁ የመጣሁትኝ ይህንን ይመስላል። አይ ሆፕ ግልጽ እንደሆነላችሁና እንደወደዳችሁት። ስለዚህ ያው ላይክ፣ ኮሜንት፣ ሰብስክራይብ በማድረግ አበረታቱን። ሌላም ተጨማሪ እንደዚህ አይነት ቆንጆ ቪዲዮዎች ይዘንላችሁ እንድንመጣ ማለት ነው። እንዲሁም ደግሞ ይሄ ቪዲዮ በጣም ጠቅሞናል፣ ሌላም ሰው ይረዳል ብላችሁ ካመናችሁበት ደግሞ ሼር አድርጎልን ጋይስ። ሶ በድጋሚ በጣም አድርጌ እያመሰገንኩ በሌላ ቆንጆ ቪዲዮ መልሰን እስከምንገናኝ ድረስ ቻው።